እሺ እንኳን ደህና መጣችሁ በይሄኛው የASP .NET MVC with Angular 2 የቪዲዮ ሲሪያሶች ላይ ይሄ ስድስተኛ ቪዲዮአችን ነው በዚህ ቪዲዮ ላይ ስለ ዌብ API ነው የምናየው እንዴት አድርገን ዌብ API ክሬት እናደርጋለን እንዴት አድርገን ከዳታቤዝ ጋር እናገናኘዋለን ኤንቲቲ ፍሬምወርክን ተጠቅመን ማለት ነው እና እንዴት አድርገን ኤክስፖዝ እናደርገዋለን የሚለውን እናያለን ኦኬ እዚህ አዲስ ፕሮጀክት እንፍጠር ኒው ፕሮጀክት ላይ ክሊክ አድርገን እዚህ ጋር የዊንዶውስ ሳይሆን ዌብ ላይ ASP.NET ዌብ አፕሊኬሽን ከዛ ስም እንሰጠዋለን እዚህ ላይ ትሬኒንግ ዌብ API ኦኬ እዚህ ላይ MVC ነበር ባለፈው የተጠቀምነው አሁን ዌብ API እንላለን ማለት ነው ሴኩሪቲው እንዳለ ይሁንና ኦኬ እንበለው ይሄ በዲፎልት አንድ ዌብ API ፕሮጀክት ይፈጥርልናል እሺ ስለዚህ ዲፎልት API ፕሮጀክታችን ይሄን ይመስላል በልክ የMVC አይነት ነው የሚሆነው the only thing difference የሚፈጠረው እዚህ ጋር ሪፈረንስ የሚጠራባቸው ላይ የዌብ API ነገሮችን ይጠራል የተወሰኑ እሱ የሚጠቀሙባቸው ሌሎቹን ደግሞ እንዳስፈላጊነቱ ከስተማይዝ እናደርጋለን ኦኬ ስለዚህ ይሄንን እስኪ እንዳለ ራን እናድርገውና መጀመሪያ በዲፎልት የተፈጠረውን ነገር እኔ ከዛ ደግሞ ፈርዘር የምንሰራውን ነገር እንሰራለን እሺ ፕሮጀክታችን ራን ሲያደርግ ይሄን ይመስላል ይሄ ዳይሬክት MVC ፕሮጀክት ስንፈጥር የሚፈጥረው አይነት ቴምፕሌት ነው የሚሆነው the only thing የሚሆነው እዚህ ጋር የሚለየው home about contacts የሚለው ሊንክ ይቀየርና API የሚል ይጨመርበታል then API የሚለውን ስንነካ API ሊስቶቻችንን እናያለን ማለት ነው ላይክ ይሄ ያሉንን APIዎች በዝርዝር የምናይበት ነው ኢንፑት አውትፑታቸውን በዝርዝር ያሳየናል ኦኬ ስለዚህ አሁን ያሉት በAPIዎች እነዚህ ናቸው አካውንት የሚል አንድ ኮንትሮለር አለ ቫልዩስ የሚል ደግሞ ሌላ ኮንትሮለር አለ አካውንት ላይ ለሴኩሪቲ የምንጠቀምባቸው ነገሮች ክሬት አድርጓል ቫልዩስ ላይ ደግሞ ሳምፕል ነገር አለው አሁን እዚህ ጋር እኛ የምንፈልገው እነዚህን APIዎች ሳይሆን የራሳችንን ለምሳሌ ስቱደንት መመዝገቢያና ኮርስ መመዝገቢያ APIዎች ነው የምንሰራው ስለዚህ ስቱደንት እና ኮንትሮለር ስቱደንት እና ኮርስ የሚባሉ ሁለት ኮንትሮለሮችን እንፈጥራለን ማለት ነው ስለዚህ እዚህ ጋር እንምጣና ያሉንን ኮንትሮለሮች እናያቸው ይሄ አሁን ቤዚክ ነው ይሄ ደግሞ ቫልዩስ አሁን ይሄ ሆም ኮንትሮለር የሚለውን ካያችሁት ኢንሄሪት የሚያደርገው ከኮንትሮለር ነው ይሄ ማለት ቤዚክ የMVC ኮንትሮለር ነው ማለት ነው ኢንዴክስ ፔጅን የከፈተልን ወይ ሆም ፔጁን የሚከፍትልን ነው ከዛ ቫልዩስ ኮንትሮለርን ደግሞ ስናየው ከAPI ኮንትሮለር ነው ኢንሄሪት የሚያደርገው ስለዚህ API ለማድረግ የምንፈልጋቸውን ኮንትሮለሮች በሙሉ ኢንሄሪት የሚያደርጉት ከAPI ኮንትሮለር ነው ማለት ነው just ኮንትሮለር ብቻ ከሚለው አይደለም ስለዚህ በዚህ መሰረት አንድ ኮንትሮለር ክሬት እናድርግ add controller አሁን እዚህ ጋር ክሬት የምናደርገው ኮንትሮለር ከMVC ጋር ከMVC አይነት ሆኖ ኤንቲቲ ፍሬምወርክ ያለው ቪው ያለው ምናምን ይለኛል እኔ የምፈልገው just የዌብ API ኮንትሮለርን ነው የምፈልገው የዌብ API ኮንትሮለርም ሆኖ ኤምፕቲ ያለ ኤንቲቲ ፍሬምወርክን እዚሁ አውቶማቲካሊ ኤንቲቲ ፍሬምወርክን ክሬት አድርጎ የሚሰራልኝም አለ ልክ እንደሱ አይነት መልቲፕል ስቴፕ አለው ስለዚህ አሁንኛ መጀመሪያ ኤምፕቲውን ክሬት እናድርገውና እሱን እንየው ከዛ አክቹአሊ ግን ከዳታቤዝ ጋር ሪሌሽንሺፕ የምንሰራ ከሆነ ኤንቲቲ ፍሬምወርክን እንጠቀማለን ስለዚህ እሱን እናየዋለን መጀመሪያ ይሄ ኤምፕቲውን እንየው add then እዚህ ጋር የስቱደንት ኮንትሮለር ነው እሺ ስለዚህ ኮንትሮለራችን ይሄ ነው ባዶ ኮንትሮለር ነው የሚሆነው ስቱደንት ኮንትሮለር ይሏል API ነው የምፈልገው ስላልኩት API ኮንትሮለርን ኢንሄሪት ያደርጋል ማለት ነው
ስለዚህ እዚህ ላይ የምንፈልጋቸውን ነገሮች በሙሉ እዚህ ጋር እንጽፋለን ማለት ነው። ኦኬ ዲፎልት ቴምፕሌቱ ይሄ ነው። አሁን ከኤንቲቲ ፍሬምወርክ ጋር አያይዘን ደግሞ እንፍጠር አንድ ኮንትሮለር። ይሄ ያው የተለያዩ ፕሮጀክቶች ፈጥረን እያንዳንዱን ፕሮጀክት ዳታ አክሰስ ሌየር፣ ቢዝነስ ሌየር ያለን መከፋፈል እንችላለን። አሁን ለሲምፕሊሲቲ ነው እዚህ ላይ ሁሉንም አንድ ላይ የማደርገው። እዚህ አሁን ኮንትሮለር ዊዝ ኤንቲቲ ፍሬምወርክ ትፈጥራለህ አልኩት። አድ ኦኬ አሁን ይሄ ኤንቲቲ ፍሬምወርክ ኖርማሊ ምንድነው የሚያደርገው? ኤንቲቲ ፍሬምወርክ ሞዴል ይፈልጋል ማለት ምሳሌ ስቱደንት ከሆነ የስቱደንትን ሞዴል ልክ ኤምቪሲ ላይ ሞዴል ክሬት እንዳደረኩት ኤምቪሲ ላይ ሞዴል ክሬት አድርጌ መስጠት አለብኝ። ኮንቴክስትም እንደዛው። አሁን በዲፎልት የአፕሊኬሽን ዲቢ ኮንቴክስት ነው። እሱን ሳይሆን የምንጠቀመው እዚህ ጋር አድ ብለን የራሳችንን አንድ ኮንቴክስት አድ እናደርጋለን ማለት ነው። ኦኬ ስለዚህ መጀመሪያ ሞዴል ክሬት እናድርግና ከሱን እንነሳ። እዚህ ሞዴልስ የሚለው ላይ ራይት ክሊክ ኒው አድ ክላስ then ክላስ ኔማችን ለምሳሌ ስቱደንት ሞዴል ይሁን። አድ now ስቱደንት ሞዴል ምን ፕሮፐርቲዎች አሉት? ፐብሊክ ይሄኛው ኮድ ስትሪንግ ነው። ከዛ ይሄኛው ፉል ኔም ነው። ከዛ እዚህ ጋር በርዝ ዴትን ዴት እናርገው። ስለዚህ ሞዴላችን እነዚህን ሶስት ፊልዶች ይዟል ማለት ነው። አሁን በዚህ ሞዴል ላይ ተመርኩዤ ኮንትሮለር ክሬት ማድረግ እችላለሁ ማለት ነው። ራይት ክሊክ አድ ኮንትሮለር ዌብ ኤፒአይ ኮንትሮለር ዊዝ አክሽንስ ዩዚንግ ኤንቲቲ ፍሬምወርክ አድ ዊዝ አክሽንስ የሚለው አክሽኖቹ ክሬት ማድረግ፣ አፕዴት ማድረግ፣ ኤዲት ማድረግ፣ ሪድ ማድረግ አክሽኖችን ነው። አሁን እዚህ ጋር ሞዴል ላይ ስቱደንት ሞዴልን እመርጣለሁ። ኮንቴክስት አፕሊኬሽን ዲቢ ኮንቴክስት ይሁን። then ኮንትሮለር ኔም ስቱደንት ኮንትሮለር ከሚሆን ስቱደንት ዊዝ ኤንቲቲ ፍሬምወርክ ኮንትሮለር እንበለው። አድ ትራይ ቢልዲንግ እሺ ይሄ ሞዴሉን ዲቴክት ስላላደረገው ነው። አንዴ ፕሮጀክታችንን ሪቢልድ እናርገው ነው። ክሊን አርገን ሪቢልድ። ይሄ የኤምቪሲ በግ ነው እንግዲህ 2017 ላይ ፕሮባብሊ ፊክስ አድርገውት ሊሆን ይችላል። ኦኬ ቢልድ ሰክሰስፉል። እስኪ አሁን አንዴ እንሞክረውና እሺ እዚህ ጋር ስቱደንት ሞዴል እዚህ ዲቢ ኮንቴክስት ስቱደንት ኤንቲቲ ፍሬምወርክ ኮንትሮለር አድ ኦኬ አሁን እየፈጠረልን ነው። ታው ስቱደንት ሞዴል ኤንቲቲ ታይፕ ሞዴል has no key defined define the key for this entity type። እሺ ይሄ ኪ ያለውን ፕራይመሪ ኪ ብለን ዲፋይን ያደረግንለት አትሪቢዩት ስለሌለው ነው። ኦኬ እንበልና ሞዴሉን እናስተካክለው። ስቱደንት ሞዴል እሺ እዚህ ላይ ምንድነው የምናደርገው? ኮድ ላይ ነው መፍጠር የምንፈልገው። ለዚህ ኮድን ኪ ነው ለዋለው ማለት ነው። እና ኪን በዲፎልት አያውቃትም። ያው ኢምፖርት መደረግ ያለበት ነገር አለ። ስለዚህ ኪ ላይ ራይት ክሊክ አድርጌ
ችን ከፍተን using system component model data annotations በዚህ አሁን ኪን ዲቴክት ያደርጋታል ለሷ የሚያስፈልገውን ነገር እዚህ ጋር ኢንክሉድ ያደርጋል ማለት ነው እስኪ አሁን እንደገና ሪቢልድ እንበለውና እሺ ሪቢልድ ጨርሷል እስቲ ኮንትሮለራችንን አድ እናድርጋው እንደም እሺ ስቱደንት ሞዴል db context ይሄ ስቱደንት ef add እሺ ለዚያውን ኮንትሮለራችን ይሄን ይመስላል ማለት ነው ኮንትሮለራችን ላይ በዲፎልት የፈጠራቸው ፋንክሽኖች ይኖራሉ አሉ እነሱን እናያቸውና እነዚህ ነገሮች በሙሉ ጄነሬት የተደረጉ ነገሮች ናቸው ታለ ጌት ስቱደንት ሞዴልስ ይሄ ሁሉንም ስቱደንቶች ለማግኘት የምንጠቀምበት ነው ይሄ ደግሞ ሲንግል ስቱደንት ሞዴል በአይዲ ሰርች ማድረግ የምንፈልግ ከሆነ በሱ ሰርች የምናደርግበት ነው ያው ይሄ በአይዲ ሳይሆን አክቹአሊ በእንትን ነው እኛ ጋር ኮድ ነው ፕራይመሪ ኪያችን ኪ ነው ብለን የሰጠነው ኮድ ነው ስለዚህ በኮድ ሰርች ያደርጋል ማለት ነው እዚህ ፑት ስቱደንት ሞዴል ላይ መጀመሪያ የተቀበለው ሞዴል ትክክል ነው ወይስ አይደለም የሚለውን is valid ብሎ ቼክ ያደርጋል ከዛ በኋላ ስቱደንት ሞዴል ኮድ እዚህ ጋር የተቀበለው ስቱደንት ሞዴል እና አይዲን አብሮ ይልክና በዚህ አይዲ ላይ ይሄን እናስቀምጥልኝ ነው ይሄ ፑት ሲሆን አፕዴት ለማድረግ ስለሆነ ነው ሴቭ ለማድረግ ሲሆን ይሄ አፕዴት ለማድረግ ሲሆን በዚህ አይዲ ያለውን ፈልገህ ይሄን አስቀምጥበት ነው ስለዚህ እዚህ ጋር ይሄ አይዲ እና ይሄ ኮድ አንድ አይነት መሆን አለ መሆኑን ቼክ ያደርጋል ማለት ነው ፖስት ሲሆን ደግሞ አዲስ ሴቭ ሊያደርግ ነው ማለት ነው እዚህ ጋር ምን ያደርጋል ዳታው is valid መሆኑን ቼክ ያደርጋል ሞዴሉ ከዛ እሱ ትክክል ከሆነ እዚህ ጋር ስቱደንት ሞዴል ዶት አድ ብሎ ስቱደንት ሞዴልን ሴቭ ያደርጋል ማለት ነው then save changes ኦኬ ይሄ ዲሊት ለማድረግ ነው ይሄ ዲስፖዝ ኦብጀክቱን ዲስፖዝ ለማድረግ ነው ይሄ ደግሞ ኤግዚስተንስ ቼክ የምናደርግ ከሆነ የሆነ ስቱደንት ኮድ ሰጠነው በዛ ስቱደንት ኮድ ስቱደንት አለ ወይ ሚለውን ቼክ ማድረግ ከፈለግን ነው አይዲ ነው ሚለው ግን አክቹአሊ ከኮድ ጋር ነው ኮምፔር የሚያደርገው ስለዚህ ችግር የለውም አንድ አይነት ነው ስለዚህ እነዚህ ፋንክሽኖች አሉኝ እስኪ አሁን ይሄንን አፕሊኬሽናችንን ራን እናድርገውና የሚመጣውን ነገር እኔ እሺ ፕሮጀክታችን ይሄ ነው እዚህ ላይ አሁን APIን በለውና እዚህ ሊስት ላይ ጨምሮናል ኦኬ ስቱደንት የሚባለው የለም ስቱደንት EF ብለን የፈጠርነው ግን እዚህ ጋር ራሱን አድ አድርጓል ለምንድነው እዚህ ጋር ስቱደንት የሚባለው ኮንትሮለራችን ምንም ሜተድ የለውም ጎን ለጎን እንክፈተውና ኦኬ እዚህ ጋር ፐብሊክ ክላስ ስቱደንት EF ከAPI ኮንትሮለር ነው ኢንሄሪት የሚያደርገው ብዬ ከዛ ፋንክሽኖችን ጽፌያለሁ እዚህ ጋር ግን ምንም የተፈጠረ ፋንክሽን የለም ስለዚህ እዚህ ጋር አይመጣልኝም ስቱደንት EF ላይ ግን ፋንክሽኖች አሉ ለምሳሌ get single student EF ይሄ ስቱደንት EF all ይሄ get student EF በአይዲ ይሄ ደግሞ put student EF በአይዲ put ሲባል አፕዴት ማድረግ ማለት ነው ፖስት ሲሆን ሴቭ ማድረግ ነው እና ዲሊት ማድረግ ማለት ነው ስለዚህ እነዚህ በዲፎልት ጀነሬት የተደረገ API አለኝ ማለት ነው ለስቱደንት EF ኦኬ ለኮርስም በዚህ መልኩ ክላስ ጀነሬት ማድረግ እንችላለን ኦኬ ሁለተኛው ሜተድ ደግሞ አሁን ይሄ ኤንቲቲ ፍሬምወርክ በኤንቲቲ ፍሬምወርክ ነው ክሬት የምናደርገው ብለናል
ግን actually entity framework ካልሰጠ ነው ማለት ስንፈጥር ምክንያቱም መጀመሪያውንም entity framework የፈጠርነው ነገር የለም ኦኬ እዚህ ጋር controller add new controller ካልን በኋላ with entity framework ነው መፈልገው አልኩት ከዛ እዚህ ጋር ግን ኮንቴክስት ሰጠው ምንም የentity framework ኮንቴክስት የለም ቤዚክ የአፕሊኬሽኑ ኮንቴክስት ነው ያለው ስለዚህ መጀመሪያ entity framework መፍጠር አለብኝ በentity framework እንዲሰራልኝ ከፈለኩ አሁን ይሄ ችግር የሚሆነው መቼ ነው ይሄን ራን አድርገ ነው አሁን ስቱደንት entity framework የሚባለው API መጥቶልኛል ፋንክሽኖቹ መጥተዋል ግን actually ፋንክሽኖቹ ዝም ብሎ ሲግኔቸራቸው ይታያል እንጂ ኢንተርናሊ ምንም የሚሰሩት ነገር የለም ኦኬ ምክንያቱም ከምንም ዳታቤዝ ጋር የተያያዘ አይደለም ያን አፕሊኬሽን ዲቢ ኮንቴክስታችንን ብናየው ከዲፎልት ኮኔክሽን ጋር የተያያዘ ይላል ዲፎልት ኮኔክሽናችን ደግሞ ማለት በዲፎልት MVC ፕሮጀክት ስንፈጥር እዚ ዌብ ኮንፊጋችን ላይ እዚህ ጋር ዲፎልት ኮኔክሽን የሚባላል ዲፎልት ኮኔክሽኑ ማለት ይሄ ዳታቤዝ ነው ይሄ ዳታቤዝ ደግሞ ለሴኩሪቲ የሚጠቀምበት ነው እንጂ እኛ የፈጠርነው ዳታቤዝ አይደለም ራሱ በዲፎልት ASP .NET ሲምፕል ሴኩሪቲ ኢምፕሊመንት ሲደረግ የሚጠቀምበት ነው ስለ እንደዚህ አይነት ነገሮች የመጀመሪያው ቪዲዮ ላይ አውርተናል እሱን ሪቫይዝ ማድረግ ትችላላችሁ ካስፈለገ ስለዚህ አሁን አንድ entity framework እንፍጠርና ለዛ entity framework ደግሞ አንድ ኮንትሮለር እንስራ አሁን ኮርስን ደግሞ በሱ መንገድ እንስራ ኦኬ ስለዚህ እዚ ቪዥዋል ፕሮጀክታችን ላይ entity framework ለመጨመር ምንድነው ማረጋው ፕሮጀክቱ ላይ ራይት ክሊክ አደርጋለሁ ወይም የፈለኩት ፎልደር ላይ then add new item እንልና ከዛ እዚህ ጋር ዳታን ስንመርጥ እዚህ ጋር adio.net entity data model የሚል ትመጣለች ይሄ ማለት ነው entity frameworkአችን ስለዚህ አሁን እዚህ ጋር ምሳሌ ዳታቤዝ ሊኖረን ያስፈልጋል እዚህ ምሳሌ ዳታቤዛችን ስቱደንት ማኔጅመንት ሲስተም የሚባል ዳታቤዝ ቢሆን ስቱደንት ማኔጅመንት ሲስተም ዲቢ የሚባል ዳታቤዝ ቢሆን ለሱ ዳታቤዝ የሚሆን entity framework ክሬት አደርጋለሁ ማለት ነው ስለዚህ ይሄንን ስሙን የዳታቤዙን ስም ነው የማረጋው እናንተ የፈለጋችሁትን ማረግ ትችላላችሁ እንደ ሪኮመንዴሽን ግን የዳታቤዙን ስም ብታረጉት አንደርስታንድ ለማድረግ በኋላም ሪቫይዝ ሲደረግ ወይ ሰፖርት የሚያደርገውም ሰው በቀላሉ መረዳት ይችላል ይሄ entity framework ወደ የትኛው ዳታቤዝ ያመለክታል የሚለው ዲዛይኑን ሳይከፍት ወይ ፕሮፐርቲውን ማየት ሳያስፈልገው በፋይል ኔሙ ብቻ ያቃል ማለት ነው ስለዚህ እቺን አድን በላትና አሁን ኮኔክሽን ስትሪንግ የምንፈጥርበት ቦታ ላይ ደረስን ስለዚህ አሁን ግዴታ ዳታቤዝ መኖር አለበት ማለት ነው ስለዚህ መጀመሪያ ዳታቤዝ እንፍጠር SQL server ነው 2014 ነው የምጠቀመው እሱን እንክፈትና እሺ ስለዚህ SQL serverአችን ተከፍቷል ኮኔክት እናርግ ኦኬ ሰርቪሱን ስቶፕ አድርገዋል ኦኬ ሰርቪሱን ስታርት ላድርገውና እንቀጥላለን ኦኬ ሻውን SQL serverአችን ላይ ኮኔክት እናርግና አንድ ስቱደንት ማኔጅመንት ሲስተም የሚባል ዳታቤዝ እንፈጥራለን ማለት ነው እሺ እዚህ ጋር እሺ ዳታቤዝስ ራይት ክሊክ አድርገን ኒው ዳታቤዝ ያው የSQL server functionality ስለሆነ ሀብ ፋሚሊያር ናችሁ እሺ ከዛ SQL server database name student management system db የሚባል ሴቭ አድርጌውና ኮፒ አድርጌ ስለያስኩት ነው ስሙን ና ኦኬ ሎኬሽኑ ዲፎልት ሎኬሽን ላይ ይፍጠራው ችግር የለውም ኦኬ እሺ ስለዚህ ዳታቤዛችን ይሄ ነው ማለት ነው አሁን እዚህ ላይ አንድ ቴብል እንፍጠር
ኮርስ ስለሆነ አሁን በኤንቲ ፍሬምወርክ የምንሰራው ለኮርስ እንስራው እስኪ አይዲ ኢንቲጀር ነው ኮርስ ታይትል ኤን ቫርካር ክሬዲት አወር ኢንቲጀር ነው ኦኬ በቃ ነው ለሳምፕል ይሄ በቃ ነው እዛ ይሄንን ፕራይመሪ ኪ እናርገው አውቶ ነምበር እናርገው ከዛ ሴቭ tbl ኮርስ ኦኬ አሁን አንድ ቴብል አለኝ አንድ ዳታቤዝ ፈጠርኩ ማለት ነው ስለዚህ አሁን እዚህ ቪዥዋል ስቱዲዮ ኤን ሞዴል መፍጠሪያው ላይ መተን ኤንቲቲ ፍሬምወርክ ዲዛይነር ፍሮም ዳታቤዝ አሁን እየሰራን ያለ ነው ዳታቤዝ ፈርስት ነው ማለት ነው ስለዚህ ኦሬዲ ዳታቤዝ ፈጥሬ ያለው ኔክስት ብዬ እዚህ ጋር ኮኔክሽን ስትሪንግ ነግረዋለሁ ማለት ነው አሁን እዚህ ጋር የሚያመጣልኝ ኮኔክሽን ስትሪንጎች አሉ እነዚህ የድሮ የሌላ አፕሊኬሽን ናቸው ብለን ኒው ኮኔክሽን ብለን ኦኬ ስለዚህ እዚህ ጋር SQL ሰርቨር ኔማችንን ነግረዋለን 2014 ላይ ነው የምሰራው ዊንዶውስ አውተንቲኬሽን እዚሁ ሎካሊ ስለሆነ ቴስት ማድረገው ዊንዶውስ አውተንቲኬሽን ይሁን ከዛ ዳታቤዝ ስቱደንት ማኔጅመንት ሲስተም ዲቢ ናው ኦኬ እንበለው እዚህ አንድ ኮኔክሽን ስትሪንግ ፈጠርን ማለት ነው እሱን ስም እዚህ ጋር ይቀይረዋል ናው ይሄ ኮኔክሽን ስትሪንግ ነው የተፈጠረው ማለት ነው እዚህ ጋር ስትሰሩ የዊንዶውስ አውተንቲኬሽን ስላደረኩት ነው እኔ በአካውንት ቢሆን በSQL ሰርቨር አውተንቲኬሽን በሚለው ቢሆን የምንሰራው የፓስወርድ የኤስኤ ፓስወርድ ስለምናስገባ እዚህ ጋር እነዚህን ኦፕሽኖች ኢኔብል ያደርጋቸዋል እዚህ ፓስወርዱን ሴንሲቲቭ ዳታ ስለሆነ ኢንክሉድ ላድርገው ኤክስክሉድ ላድርግ ነው ኢንክሉድ አድርግ ብለን ነው ወይ ኤክስክሉድ አድርግ ብለን ነው ኔክስት ማለት እንችላለን ያው በኋላ ይጠይቀናል ማለት ነው ከዛ ይሄ አንድ ኤንቲቲ ፍሬምወርክ ይፈጥራል አንድ ኤንቲቲ ይፈጥራል ማለት ነው ይሄ ልክ ኮንትሮለር ስንፈጥር አፕሊኬሽን ኮንቴክስት ያለ የሚጠይቀን ነገር አሁን እዚህ ጋር አንድ ኮንቴክስት ሊፈጥርልኝ ነው ማለት ነው ዌብ ኮንፊግ ላይ ሴቭ የሚያደርግበት ስም ነው ይሄ የዳታቤዙ ስም ይሆንና መጨረሻ ላይ ኤንቲቲስ የሚል ይጨምርበታል እንደዚሁ እንዳለ ይሁን አንቀይረው ከዛ ኔክስት አሁን እዚህ ላይ ያሉትን ኦብጀክቶች ያመጣልኛል አሁን አንድ ቴብል ብቻ ነው የፈጠርኩት ቴብል ቪውም ከፈለኩ ስቶር ፕሮሲጀርም ከፈለኩ መፈልገውን መጨመር ይችላል አሁን እኛ ለቴብል ነው የምንሰራው ሌሎቹ ሴቲንጎች እንዳለ ይሁኑና ፊኒሽ እንበለው አሁን አንድ ቴብል ያለው ኤንቲቲ ፍሬምወርክ ክሬት ያደርግልኛል ማለት ነው እሺ ኤንቲቲ ፍሬምወርካችን እዚህ ጋር ክሬት ተደርጓል አንዷን ቴብል ይዟት መጥቷል እሺ ይሄ ነው ማለት ነው ኤንቲቲ ፍሬምወርካችን ስለዚህ ይሄን ኤንቲቲ ፍሬምወርክ ተጠቅሜ እስኪ ኮርስ ኮንትሮለር የሚባል ደግሞ ልፍጠር ኮንትሮለር ላይ ራይት ክሊክ አድ controller with entity framework okay አሁን ይሄ እዚህ ጋር ሞዴል ስመርጥ tbl ኮርስ የሚለውን እመርጣለሁ ማለት ነው ኦኬ ከዛ ኮንቴክስቱ ማን ነው እቺን አያችኋት አዲስ የተጨመረች በኤንቲቲስ ስም የምትመጣው ኮንቴክስት ማለት ነች ከዛ ይሄ tbl የሚለው ያስፈልገኝም ኮንትሮለር ላይ just course controller s አታስፈልገኝም add try rebuilding okay ይሄ ሶሪ ሞዴል any ሞዴል ጨምረን rebuild ካላደረግንላት MVC ያብዳል እሺ rebuild እሺ አሁን rebuild አድርገን ጨርሰናል እስኪ አንድ ኮንትሮለር add እናድርግ እሺ ከዛ የሞዴል ኔም tbl ኮርስ ኮንቴክስታችን ይሄ ነው የኮንትሮለር ኔም ኮርስ ኮንትሮለር አድ እሺ
እሺ ስለዚህ ኮንትሮለራችን ይሄን ይመስላል ማለት ነው get tbl course put post delete እና ሌሎችም ኮንትሮሎች ይኖራሉ አሁን ይሄ አክቹአሊ ከዳታቤዝ ኮኔክሽን ጋር የተሰራ ነገር ስለሆነ ይሄንን ኮንትሮለር እስኪ ራን እናድርገውና አሁን ፕሮጀክታችንን ሁለት API ይኖረኛል ማለት ነው ስቱደንት AF የሚባልና ኮርስ የሚባል ሁለት APIዎች ይኖሩኛል ማለት ነው እሺ API እንበለው ስለዚህ አሁን ኮርስ ላይ እነዚህ APIዎች አሉኝ ስቱደንት ላይ እነዚህ APIዎች አሉኝ ማለት ነው አሁን አክቹአሊ ዳታ ሴቭ የሚያደርገው ከAPI ከኤንቲቲ ፍሬምወርክ ተነስቼ ስለሆነ መጀመሪያ ኤንቲቲ ፍሬምወርክ ከዳታቤዝ ጋር ሪሌሽን ሰርቼለት ስለሆነ የሰራሁት ይሄኛው ነው አክቹአሊ ሴቭ የሚያደርግልኝ ማለት ነው ይሄኛውንም በዛ መልኩ እንቀይረዋለን ማለት ነው ስንፈልግ የተለያዩ አሰራሮችን እንድናይ ብዬ ነው እሺ ስለዚህ API ክሬት የምናደርገው እንደዚህ ነው ለምሳሌ እያንዳንዱን API ዲቴይል ማየት ከፈለግን ለምሳሌ ይሄ ፖስት አለ ለምሳሌ ኮርስ ሴቭ ስናደርግ እንዴት ነው ሴቭ ማድረገው የሚለው ማየት ከፈለግን ይሄን ክሊክ አድርገን ዝርዝር መረጃውን ይነግረኛል ፓራሜትር ሪኩዌስት ስታደርግ ለምሳሌ ይሄንን ፓራሜትር ኮል ሳደርገው እንደዚህ አይነት ሳምፕል JSON ተጠቅሜ ነው ኮል ማድረገው ሪስፖንስ ደግሞ ሲኖር ሪስፖንስ ላይ ደግሞ ሪስፖንስ እንደዚህ አይነት ነው የሚሰጠኝ ሪስፖንስ ፎርማቱ እዚህ ጋር ደግሞ ሪኩዌስት ፎርማቱ ይያለ በዝርዝር ስለ API-ው ክሊር የሆነ ነገር ይነግረኛል ማለት ነው ስለዚህ API-ውን ኮንሱም የሚያደርገው ሰው API-ውን የሰራውን ሰው ማግኘት አይጠበቅበትም ማለት ነው ስለ API-ው በዝርዝር ራሱ ቪዥዋል ስቱዲዮ ጀነሬት የሚያደርጋቸው ነገሮች አሉት ከዛ ፈርዘር ከተፈለገ ደግሞ ዲስክሪፕሽን ላይ ዴቨሎፕ ያደረገው አካል ዲስክሪፕሽን ላይ ተጨማሪ ነገር መጻፍ ይችላል ማለት ነው ለእያንዳንዱ ኮለም ኦኬ ስለዚህ API-ያችን ይሄ ነው ማለት ነው ቪዥዋል ስቱዲዮ ላይ API ክሬት የምናደርገው እንደዚህ ነው ስለዚህ ቀጣይ ቪዲዮዎች ላይ ይሄንን API የሚጠቀም ደግሞ አንጉላር ቱል ይሄንን API እንዲጠቀም አድርገን ኮርስ ሴቭ እናደርግበታለን ሊስት ኦፍ ኮርስን አምጥተን ቴብል ላይ እናሳያለን እና ኮርስን ደግሞ የምንፈልግበት ለምሳሌ ኮምቦ ቦክስ ላይ ፊል ማድረግ ስንፈልግም ደግሞ እንዴት ኮምቦ ቦክስ ላይ ፊል እናደርጋለን የሚለውን ኔክስት ቪዲዮ ላይ እናያለን ማለት ነው እዚህ ላይ ሚስ የተደረገ ነገር ሜቢ ስቴፕ ሚስ የተደረገ ነገር ካለው ወይ የሚያስቸግር ነገር ካለው ግልጽ ያልሆነ ነገር ካለ ኮሜንት ሴክሽን ላይ ብትጽፉልን ቶሎ ሪስፖንድ እናደርጋለን እናመሰግናለን